የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በመጻሩ ኢዜማ በቢሾፍቱ ከተማ ያንድ ምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቀ። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ.ም ተመረጥ ምሽት ላይ መገደላቸውን አመልክቷል። ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቀው ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል። ጊኒ 3 ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከህመምተኞቹ ጋር ግንኙነት የነበራቸውን ሰዎች እያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኘ በአካባቢው ክትባት የማዳረስ ስራ እንደሚያከናውን የሀገሪቱ ጤና ሚኒስትር ሪሚ ላማ ተናግረዋል። ናይጄሪያዊቷ ኒጎዚ ኦኮንጆ ሉዌላ የዓለም የንግድ ድርጅት ዳይሬክተር መሆናቸው ተረጋገጠ። ኦኮንጆ ሉዌላ 164 አባል አገራት ያቀፈውን ዓለም አቀፉን ተቋም በዳይሬክተርነት እንዲመሩ ሹመታቸው ዛሬ ሲረጋገጥ ዓለም አቀፍ የንግድ አለመግባባቶችን መፍታት ተቀዳሚ ተግባራቸው እንደሚሆን ይጠበቃል። የቱርኩ ፕሬዝዳንት ራሲብ ጣይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ተወግናለች ሲሉ ከሰሱም። ፕሬዝዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ በእንግሊዘኛ ምህጻሩ ፒኬኬ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው። ዜናውን በዝርዝር የኢትዮጵያ ዜጎች ለማህበራዊ ፍትህ በመህጻሩ ኢዜማ በቢሾፍቱ ከተማ ያንድ ምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቀ። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ.ም ተመረጥ ምሽት ላይ መገደላቸውን አመልክቷል። ፓርቲው በአባሉ ላይ የተፈጸመውን ግድያ በጽኑ እንደሚያወግዝ አስታውቆም ግድያውን በተመለከተ ተጨማሪ መረጃዎችን አሰባስቦ እንደጨረሰ ይፋ እንደሚያደርግ ገልጿል። ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቀም ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል። ኢትዮጵያ የሱዳንን ድንበር ተሻግራ መግባቷ አሳዛኝ ነው ያለው መግለጫው ውጤቱ አደገኛና ተቀባይነት የሌለው እንዲሁም በቀጠናው ደህንነትና መረጋጋት ላይ አሉታዊ ተጽዕኖ ያሳድራል ብሏል። በኢትዮጵያ መንግስት የውጭ ጉዳይ መስሪያ ቤት ቃል አቀባይ በኩል በጉዳዩ ላይ ለጊዜው የተሰጠ ምላሽ ባይኖርም ቀደም ሲል የሱዳን ጦር የኢትዮጵያን ድንበር ጥሶ መግባቱን አስታውቆ ነበር። ያሁኑ የሱዳን ክስ ከመሰማቱ በፊት የኢትዮጵያ የውጭ ጉዳይ ሚኒስትር ባለፈው ቅዳሜ በፌስቡክ ገጹ እንዳስታወቀው ሱዳን ውስጥ ከጥቅምት ወር የመጨረሻ ቀናት ጀምሮ በኢትዮጵያውያን ላይ የሚፈጸሙ ዝርፊያና የማፈናቀል ተግባራት እንዲቆም አምባሳደር ዲና ሙፍቲ ለሱዳን መንግስት ጥሪ ማቅረባቸውን ገልጿል። አምባሳደር ዲና ያይዘው ኢትዮጵያ የሁለቱን ሀገራት የድንበር ይገባኛል ጥያቄን በሶስተኛ ወገን መሸማገል አትፈልግም፣ የሱዳን ጦር በኃይል የተቆጣጠራቸውን አካባቢዎች ለቆ መውጣት ይኖርበታል ማለታቸውም ተዘግቧል። ሱዳን ባለፈው ወር የኢትዮጵያ የጦር አውሮፕላን ድንበሬን ተሻግሮ ገብቷል ስትል የኢትዮጵያ መንግስት ግን ድርጊቱን አስተባብሎ ነበር። እንደ ሮይተርስ ዘገባ በኢትዮጵያና በሱዳን መካከል ባለው የለም መሬት ላይ በሁለቱ ሀገራት መካከል የተፈጠረው የድንበር ይገባኛል ጥያቄ አንድ ክፍለ ዘመን ተሻግሯል። ጊኒ 3 ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከህመምተኞቹ ጋር ግንኙነት የነበራቸውን ሰዎች እያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኙ በአካባቢው ክትባት የማዳረስ ስራ ማከናወን እንደሚጀምሩ የሀገሪቱ ጤና ሚኒስትር ሬሚ ላማ ተናግረዋል። ጊኒ እንደ ጎርጎርሳውያኑ አቆጣጠር ከ2013 እስከ 2016 ዓ.ም የምዕራብ አፍሪካ ሀገራትን ክፉኛ ያጠቃው የኢቦላ ወረርሽኝ ዳግም ተመሳሳይ ጥፋት እንዳያስከትልና ለያንኑ ለማስቆም ጥረት እያደረገች ነው።
ቀደም ሲል በምዕራብ አፍሪካ ለ3 አመታት በቆየውና በተለይ ጊኒን ያጠቃው ወረርሽኙ ሴራሊዮንና ላይቤሪያን ጨምሮ ከ11000 በላይ ሰዎችን ለሞት ዳርጓል። ባለፈው አመትም በተመሳሳይ በዲሞክራቲክ ሪፐብሊክ ኮንጎ ተቀስቅሶ በርከት ያሉ ሰዎችን መግደሉ ተዘግቦ ነበር። ወረርሽኙ አሁን በድጋሚ በጊኒ መቀስቀሱ ስጋት ቢያሳድርም የሰለጠኑ የጤና ባለሙያዎች በአካባቢው በመሰማራታቸው በሽታውን በአፋጣኝ በቁጥጥር ስር ማዋል እንችላለን ሲሉ የጤና ሚኒስትሩ ተናግረዋል። ነገር ግን አሁን ከኢቦላ ታማሚ ጋር ግንኙነት ነበራቸው የተባሉና በመፈለግ ላይ የሚገኙ ሰዎች ምን ያህል እንደሆኑ የጤና ሚኒስትሩ ያሉት ነገር የለም። ይህ ደግሞ በሽታው ወደ ጎረቤት ሀገራት ጭምር ሊዛመት የሚችልበት እድል እንዳለ ተነግሯል። ይህንኑ ተከትሎም ሴራሊዮንም በሽታው በቀላሉ ወደ ግዛቷ እንዳይዛመት ከጊኒ በምትዋሰንበት ድንበር ላይ ጥብቅ ቁጥጥር ማድረግ መጀመሯን አስታውቃለች። ቻድ ዓለም አቀፉ ማህበረሰብ ለሽብርተኞች ጥቃት ተጋላጭ የሆነውን የምዕራብ አፍሪካ የሳህል ሀገራትን እንዲደግፍ ጥሪ ያቀረበች። ቻድ ጥሪውን ያቀረበችው የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በበይነ መረብ ተሳታፊ የሆኑበትና 5 የሳህል ሀገራት የተገኙበት ውይይት በመዲናዋ ንጃሜና በተጀመረበት ወቅት ነው። ቻድ፣ ቡርኪና ፋሶ፣ ማሊ፣ ሞሪታኒያና ኒጀር እየመከሩ ባሉት በዚሁ መድረክ የሳህል ቀጠና ሀገራት ድህነትን አምርረው በሚታገሉበት በዚህ ወቅት ሽብርተኞች እንቅፋት ሆነውብናል ሲሉ የቻዱ ፕሬዚዳንት ኢድሪስ ዴቢ ኢትኖ ተናግረዋል። በዚህም ዓለም አቀፉ ማህበረሰብ የአሸባሪዎችን የሽብር ምንጭ ለማድረግ ለአካባቢው ሀገራት የሚያደርጉትን የልማት ገንዘብ ማሳደግ አለባቸው ብለዋል። የሳህል ሀገራት ስብሰባ በፈረንሳይ በቀጠናው ከአሸባሪዎች ጋር የሚደረገውን ውጊያ ለማገዝ በአካባቢው ኃይሏን ማጠናከር ከጀመረች ከአንድ ዓመት በኋላ መካሄዱን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ፈረንሳይ በሳህል ቀጠና ሀገሮች ቀደም ሲል 4500 የነበረውን የወታደሮቿን ቁጥር ወደ 5100 ከፍ አድርጋለች። ይህ ዶች ቬለ ነው። የእስራኤሏ የቴል አቪቭ ከተማ ነዋሪዎቿ የኮቪድ-19 ክትባት እንዲወስዱ ለማበረታታት ነፃ የምግብ ዕድል መጀመሯን አስታወቀች። ከተማዋ የማበረታቻ እርምጃውን ተግባራዊ ማድረግ የጀመረችው አጎራባች የሆነችው የበናይ ብራክ ከተማ ተግባራዊ ማድረግ ከጀመረች በኋላ መሆኑ ተነግሯል። በከተማዋ በተለይ የተዋሲው ስርጭት በርትቶ በታየባቸውና ክትባቱን ለመውሰድ ፈቃደኝነቱ ባልታየባቸው 2 አካባቢዎች ክትባቱን እንዲወስዱ ነፃ የምግብ አቅርቦት እንደማበረታቻ ቀርቦላቸዋል ነው የተባለው። ይህን በማድረግ የተዋሲውን ስርጭት በመቆጣጠር የትምህርት፣ የንግድና የባህል ተቋማት ወደ ስራቸው እንዲመለሱና መደበኛው እንቅስቃሴ በተቻለ ፍጥነት እንዲጀመር የተቻለንን እናደርጋለን ሲሉ ከንቲባው ሮን ሆልዳይ ተናግረዋል። እስራኤል ከ9.3 ሚሊዮን ዜጎቿ 1/4 የሚሆኑት ተከታትለው የሚሰጡትን 2 ክትባቶች መከተባቸውን የጀርመን ዜና ምንጭ ዘግቧል። የቱርኩ ፕሬዚዳንት ራሲብ ጠይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ተወግናለች ሲሉ ከሰሱም። ፕሬዚዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ በእንግሊዝኛ ምህፃሩ ፒኬኬ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው። የኩርዲስታን ሚሊሻዎች ከደቡባዊ ምስራቅ ቱርክ አግተው የወሰዷቸውን አብዛኞቹ የመንግስት ወታደሮችና የፖሊስ መኮንኖችን በሰሜናዊ ኢራቅ ዋሻዎች ውስጥ ሸሽገዋቸው እንደነበር የፈረንሳይ ዜና ምንጭ ዘግቧል። ፒኬኬ እንደ ጎርጎርሳውያኑ አቆጣጠር ከ1984 ዓ.ም ጀምሮ በቱርክ መንግስት ላይ በጀመረው አመጽ በሺዎች የሚቆጠሩ ሰዎች ሳይገደሉ እንዳልቀረ ይታመናል። ዩናይትድ ስቴትስን ጨምሮ የቱርክ አጋር የሆኑት የተቀሩት ምዕራባውያን ፒኬኬን በአሸባሪነት ፈርጀው እንደነበር ዘገባው አስታውሷል። ነገር ግን ዩናይትድ ስቴትስ በተናጠል በሶሪያ የሚገኙ ሌሎች ኩርዳውያን ሚሊሻዎችን ስትደግፍ መቆየቷ ቱርክን አላስደሰተም። ቱርክ 13ቱን ታጋቾች ለማስለቀቅ በዚህ ወር በሰሜናዊ ኢራቅ ወታደራዊ ዘመቻ አካሂዳ ነበር። ባይሳካም ቅሉም የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ትናንት እሁድ ባወጣው መግለጫ በቱርካውያን ላይ የተፈጸመው ግድያ ያሳዝናል፣ ነገር ግን ስለ ዘገባው ትክክለኛነት ተጨማሪ መረጃ ያስፈልገኛል ብላለች። ነገር ግን የኩርዲስታን ኃይሎች ግድያውን መፈጸማቸው ከተረጋገጠ ዩናይትድ ስቴትስ አጥብቃ እንደምትኮን ነው ዘገባው አያይዞ አመልክቷል። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን በድጋሚ አሰማችኋለሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ በቢሾፍቱ ከተማ የአንድ ምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቀም። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ.ም ምሽት ላይ መገደላቸውን አመልክቷል።
ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቀው ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል። ጊኒ 3 ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከመምተኞቹ ጋር ግንኙነት የነበራቸውን ሰዎች ያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኘ በአካባቢው ክትባት የማዳረስ ሥራ ማከናወን እንደሚጀምር የሀገሪቱ የጤና ሚኒስቴር አስታውቋል። የቱርኩ ፕሬዚዳንት ራሲብ ጣይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ተወግናለች ሲሉ ከሰሱም። ፕሬዚዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ በእንግሊዝኛ ምህጻሩ ፒኬኬ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው። ዜናው